አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም አላህ ያደርግልን። ወዳችሁ ፈቅዳችሁ ስለምትከታተሉ ስለምታበረታቱኝ ከልብ አመሰግናለሁኝ። ዛሬ ደግሞ ያው እንደምታዩት መግሉባ በእኛ ቤት አሰራር ይዤላችሁ መጥቻለሁኝ። የሚያምር መግሉባ ነው አሰራሩ። የሁሉም ቤት ስለሚለያይ የእኛም ቤት አሰራር ነው ዛሬ የምነግራችሁ። አሁን ወደ አሰራሩ እንሄዳለን። እዚህ ጋ እኔ በዶሮ ነው የምሰራው። ሁለት ዶሮ እንደዚህ አጣጥቤ አቅርቤ ያለሁኝ። እኔ ቆዳውን አንስቸዋለሁ። አለማንሳት ትችላላችሁ፣ የሁሉም ቤት ስለሚለያይ እኛ ጋር ይነሳል። እና ይህን እንደዚህ ከጣጥቤ ከጨረስኩኝ በኋላ ጫጥቤዋለሁ በከል በሎሚ በጨው። አሁን ዶሬን እምቅልቀቅል ነው። እኔ ቀቅዬ ነው የምጠቀመው። ስቀቅል የማደርግባቸውን ነገሮች አሁን አሳያችኋለሁኝ፣ ምን ምን እንደምጨምርበት ማለት ነው። እዚህ ጋር ያው እንደምታዩት ዳርሲን ወይም ቀረፋ፣ ወረቀት አልጋር፣ ሄል፣ ቢስማር፣ ሽንኩርት፣ ነጭ ሽንኩርት እና ቃሪያ አለኝ። ይሄን ነው የምጠቀመው ማለት ነው። ባህራት ደግሞ በፍልፍል አስዋድ ክርኩም አለኝ። ይሄን ቀላቅለዋለሁኝ። ጨው እንደ አስፈላጊነቱ ዋህዳ እንጨምራለን። ከዛን የዚህ ደግሞ የሚተባበሱትን እነ በጅንጃን ጨው አድርጌ ውሃውን እንዲተፋ አድርጌዋለሁ። እዚህ ጋር ደግሞ ድንችን ቆርጬ ውሃ ላይ አድርጌዋለሁ። አሁን ሽንኩርትም አለ ሽርምር የተቆረጠ ማለት ነው። አሁን ሽንኩርቴን አቁላላ ዘይት አድርጌ ከዛ ነጭ ሽንኩርት እያንዳንዳችሁ ባህራቶቹን እነዚህ ፍሬዎቹ ማለት ነው። እሱን ጠበስ አደርገዋለሁ። እኔ ውሃው ላይ ሳይሆን የምጨምረው እንደዚህ ጥብስ አደርገው አሪፍ ጣዕም ይሰጠዋል ማለት ነው። ሽታው ራሱ አሪፍ ይሆናል። ያው እንዳያችሁ ጠበስ ካረኩ በኋላ ዶሮዬን ጨምራለሁኝ። ከዛ ዶሮውን ከጨመርኩ በኋላ እንደዚህ በመሀል ቆረጥ ማድረገው ድምጽ እየገባብኝ ስለሆነ ነው። የልጅቱ ማለት ነው ህፃኑ ልጅ። ከዛ ቅመሞችን አደረግኩኝ፣ ቅድም ያሳየኋቸውን ቅመም ከዝበራ፣ ኩርኩም፣ ጥቁር ምንድን ነበረ ፍልፍል አስዋድ። ያው እንደምታዩት ውሃ ስላለው የአረብ አገር ዶሮ ያው ውሃ ስላለው ውሃውን መጠጥ እስኪል ድረስ ጠበስ ስታደርጉት አሪፍ ጣዕም ይሰጠዋል ማለት ነው። ከዛን አሁን ውሃ አምጥቼ የፈላ ውሃ ጨምርበታለሁ ማለት ነው። የሚበቃችሁን ውሃ መጠናችሁ ጨምሩ። እኔ የሚበቃኝን ውሃ ጨምር ያለው እንደዚህ ገልበጥ ገልበጥ ካረኩ በኋላ እዘጋዋለሁኝ እና እንዲበስል አደርጋለሁ ማለት ነው። ያው አሁን ከድኜዋለሁኝ። አሁን የሚጠባበሱትን ዘይት አግዬ ነበረ። ከዛ መጀመሪያ የምጠብሰው እኔ ድንች ነው። ድንች አደረኩኝ። ድንችን ብራውን እስከሚሆን ድረስ እጠብሰዋለሁኝ ማለት ነው። አሁን እንደዚህ ከሆነ ይበቀዋል። በጣም ብራውን ሳይሆን የማወጣው እኔ። በነገራችን ላይ የእኔ ቤተሰቦች ድንች በጣም ይወዳሉ። አሁን መልሼ ደግሞ የቀረኝን ጠበስኩም። ዶሯችንም እየበሰለ ነው። ከዛም በማሁን ደግሞ በጅንጃኔን አስገባሁኝ። እኔ በጅንጃንና ድንች ብቻ ነው የተጠቀምኩት። ማንኛውም ሰው እንደ ቤቱ ነው፣ ጀዘርም መጠቀም ይቻላል። ሽንኩርት ከዛ መጨረሻ ሽንኩርት ነው የጠበስኩት። ከዛ ያው ዶሯችን ራሱ እየበሰለ ነው። አሁን ዶሮ እያንዳንዱን አወጣለሁኝ ማለት ነው። ኦቨን አስገባዋለሁ ትንሽ ውሃውን እስኪመጥ ድረስ። ከዛ ይሄ ውሃዬን እነዚህ ቅመሞች እንዲወጡ አጠለልኩት፣ የዶሮ ውሃ ማለት ነው። ሽንኩርቱ፣ ነጭ ሽንኩርቱ፣ ቀረፋው፣ ይሄ ወረቀት አልጋሩ ሁሉም ነገር መግባት ስለሌለበት ያው ውሃዬ እንደዚህ ካጠለልኩኝ በኋላ አስቀምጣለሁኝ። ከዛ በባዶ ቅድም ብረት ድስቱ የቀቀልኩበት ነው ዶሮውን። እኔ ከታች ምንም ነገር ሳላረግ ዶሮውን ነው የምደረደረው። ለምን ዶሮውን እንትን እንደሌለኝ ብራውን እንዲሆንልኝ ቀላ ሲል ሲገለበጥ ማለት ነው። ከዶሮ በላይ ደግሞ ድንች አደርጋለሁኝ። ድንችን ከደረደርኩኝ በኋላ እንደዚህ ብዙ ሰው ቲማቲም ማድረግ ይቻላል፣ ኮሳመ ሽንኩርትም ከታይ ማድረግ ይቻላል፣ እንደፈለጋችሁ። እኔ ግን
ዶሮን መጀመሪያ፣ ከዛ ድንች፣ ከዛ በጅንጃኑን፣ ከዛ ከላሽ የጠበስኳትን ሽንኩርት አደርጋለሁኝ። ለምን እኔ አብሬ ነው የምቀቅለው መልሼ ማለት ነው፣ ሩዙም ማለት ነው። ከዛ እንደዚህ ካረኩ በኋላ አሁን ክርኩም፣ ዳርሴን፣ የተፈጨ ቀረፋ፣ ጨው፣ ፍልፍል አስዋር፣ ከዝበራ ናሽፍ ወይም ደግሞ የደንብላል የተፈጨ ዱቄቱን፣ እሱን አሁን ከሽንኩርቱ በላይ ከሽንኩርቱ በላይ ሩዝ አድርጌ ያለው፣ ከሩዙ በላይ ቅመም ነው የማደርገው። እንዳያችሁት አንዳንድ ቦታ ሩዝ የብቻ ተቀቅሎ ነው የሚደረገው አይደል? እኔ ጋር ደግሞ ሩዙን አብሬ ነው እንደዚህ የሚቀቅለው ማለት ነው። ይኸው እንዳያችሁት ከደረደርኩ ከድንቹ ከዶሮ ምናምን በላይ አደርጋለሁ። አሁን ይሄንን ቅመማ ቅመሙን እንደዚህ ሩዙ ላይ ያጠብኩት ሩዝ ላይ አረኩት። አሁን ደግሞ ያው እንደምታዩት ከላይ አመጣና እጨምረዋለሁ ማለት ነው። ሌላ ቦታ ሩዙ ነጭ ሩዝ ተቀቅሎ ከዛ በኋላ ነው ከላይ የሚደረገው። እዚህ ደግሞ አሁን ይሄ ደግሞ ሳይቀቀል ማለት ነው። አሁን ቅድም እንትን ያልኩት ውሃ የለም እኔ በዚህ አሁን ውሃ በማደርግበት ሁለት ሩዝ ነው ያደረግኩትኝ። ውሃውንም ደግሞ በዚሁ ነው የማደርገው ሁለት ማለት ነው። በሰፈራችሁበት እቃዋ ውሃ ማለት ነው። አሁን እኔ ማንኪያ የተጠቀምኩት አንድ ቦታ ላይ ውሃው እንዳይሆንብኝና ከታች ያለው እንዳይ ቅርጹ እንዳይበታተንብኝ ነው በማንኪያው ላይ ፈሰስ የማደርገው ማለት ነው እንጂ ዝም ብሎ ማድረግ ይቻላል። ይሄ በምታዩት ሁለት ነው ያደረግኩት፣ ውሃውንም ደግሞ ሁለት ነው የማደርገው ማለት ነው። ውሃ ካልበቃችሁ ንጹህ ውሃ መጨመር ይቻላል። እኔ እንደምታኝ ውሃ ጨምሬያለሁ። አሁን ይሄንን እጥደዋለሁ ማለት ነው። እሳቱን ቅንስ አድርጌ እጥደዋለሁኝ። አሁን ያው እንደምታዩት በዚህ መልኩ በስሏል። አሁን እንገለብጣለን። ማሻላ ቀስ ብላችሁ እንትን እንዳይልባችሁ አድርጋችሁ ነው የምገለብጡት ማለት ነው፣ እንዳይፈራከክስባችሁ። ደስ ይላል ግልብጥ ግል እንደ ኬክ ግልብጥ ሲል ማለት ነው። እና እንደዛ እንዲሆን ቀስ አድርጌ ነው እኔ ራሱ የምገለብጠው ማለት ነው። ያው እንደምታዩት ቢስሚላህ ራህማን ራሂም። አይ ደህና ነው፣ ምንም አይልም። ያው አሁን እየተፈረካከሰ ነው ግን በተገረበረ ይህን ይመስላል። ሰብስክራይብ አድርጋችሁኝ ሰብስክራይብ ላይክ ሼር አድርጉልኝ እላችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ ጥራት